ጤና ይስጥልኝ፣ እንደምንከረማችሁ የፕራይም ሎክ ፕራይም ሚዲያ ተከታታዮች፣ ሳምንታዊ ዝግጅታችንን ይዘን የውይይት ዝግጅታችንን ይዘን ቀርበናል። በሳተላይትም በፌስቡክም እንዲሁም በዩቱብ ለምትከታተሉን አድማጮቻችን የዛሬው የውይይት አጀንዳችን እንደሚታወቀው እንግዲህ ሁለት የለውጡ ሂደት ውስጥ የሚቃረሩ ወይም የሚጻረሩ ሀሳቦች በግራና በቀኝ በተለይ ተቃዋሚ ወይም ደግሞ ጽንፈኛ ከምንላቸው ግሩፖች የሚነሳ ሀሳብ ነው። ሁለቱም ሀሳቦች በእኛ አመለካከት ይጻረራሉ የምንለው ሀሳብ ነው። ለውጡ ውስጥ አሁን የሚሄደው ሂደት ውስጥ ተረኝነት አለ ወይ? የለውጡ አካሄዶችስ እውነት የድሮ ስርዓት ሊመልሱ ነው ወይ የሚለውን ላይ ነው እንግዲህ የምንወያየው። እስኪ መጀመሪያ ያው ከታላቅ ፖለቲከኛም ፖለቲካ ውስጥ ከቆዩትም ነው የሚጀምረው። ዶክተር ማርቆስ አሁን በሚያዩት ባለው አጋጣሚ አሁን የሚያዩት እንግዲህ በጣም የድሮ ስርዓትን ከተቃወሙና ትግል ከጀመሩ አንዱ ነው እርሶ እና አሁን የሚያዩት ነገር ሲታገሉት ከነበረው የድሮ ስርዓትና የአሁኑን ስታመሳስሉ የተረኝነት ጉዳይ አለ ብለው ይገምታሉ? በመጀመሪያ ለዚህ እድል አመሰግናለሁ ፕራይም ሚዲያ እንዲሁም አዴ ብርሃኔ። ይሄ ጥያቄ በጣም አስፈላጊ ጥያቄ ነው ልበለው አልበለው አላቅም። ምክንያቱም ሰዎች እስከተነጋገሩበት ድረስ አስፈላጊ ነው ብለን እንወስዳለን። ተረኝነት ሲባል ምንድን ነው? ተረኝነት እኮ ሁለት ሰዎች ተስማምተው ዛሬ በኔ በሬት አርሳለ፣ ነገ እኔ በንተ አርሳለው፣ እንግዲህ ያው ቀኑ እየዞረ ሲመጣ ተራው የኔ ነው የሚባል ነገር ነው። አሁን እኔ ተረኝነት በምንድን ነው? በርዕዮተ ዓለም ነው? በዘር ነው? በሃይማኖት ነው? በችሎታ ነው? በምንድን ነው ብለው እነዛ እንግዲህ ተረኝነት ነው የሚሉት ሰዎች ዲፊኒሽኑን ማስቀመጥ አለባቸው። አይ ጉዳዩ በፖለቲካ ነው ወይም በርዕዮተ ዓለም ነው ካሉ እንግዲህ ርዕዮተ ዓለሙ የሚሄደው በተረኝነት ሳይሆን ወርልድ ኦርደር አለ እና በዚህ ሰዓት ምንድን ነው ዓለም እየተከተለችው ያለችው በምለው ነው የምንሄደው። በሌላ በምን ልበል እስኪ፣ በኢትዮጵያ ውስጥ አሁን ባለው ችግር ፖለቲካሊ ኮሬክት ሳልሆን ወደ ይሄ የዘር ጉዳይ የምሉት ከሆነ ደግሞ ዘረኝነት የሚባል ነገር አይታየኝም እኔ። ምክንያቱም አገሪን የምታስተዳድረው በችሎታ ነው፣ በሂደት ነው። ኮንስቲቱሽን አለ። ኮንስቲቱሽኑ ውስጥ እንግዲህ የኢትዮጵያን ጉዳይ የምንነጋገር ከሆነ የፓርላማ አባሉ ነህ፣ ፓርላማውን ተቆጣጥረ የፓርላማውን ቁጥር ከፍተኛ ስታገኝ አገር ትመራለህ። አገር ስትመራ አገር ከሚመራው ፓርቲ ውስጥ ፕራይም ሚኒስትር ይወጣል። በዚህ መልኩ ነው እንግዲህ እንጂ ቁጭ ብለው እንግዲህ እንደ ባህላችን ዋርካ ስር ቁጭ ብለው ተራው ያንተ ነው፣ በንግግር የሚመጣ ነገር አለ፣ በሂደት የሚመጣ ነገር ነው አገርን መምራት። እና አሁን ያለው አስተዳደር ራሱ የመጣው ሪፎርም ነው ይሄ። እና ለ27 ዓመት ሙሉ የኢህአደግን አስተዳደር ስንተች እንዲያውም ለማስወገድ እኛ ስንጣጣር ከነበሩ ስንታገል ከነበርን ሰዎች አንዱ ነን። ነገር ግን ያ ሂደት በዚያ መልኩ ሳይሆን ሪፎርም ተደረገ፣ ሪፎርሙን ተቀበል። አሁን ሪፎርሙ በቀጥታ ወደ ምርጫና አገሪቷ በምትመርጠው መሪዎች እንድትመራ ወደዚያ ትራንስፎርም እያደረግን ነው ያለ ነው እና በሪፎርም ፕሮሰስ ውስጥ ነው ያለ ነው እና ይሄ ፓርቲ የነበረ ነው የብልጽግና ፓርቲ ነው አገሪቷን እየመራ ያለው። መጀመሪያ እነዚያ አረቱ የኢህአደግ ፓርቲዎች ነበሩ። እነሱ አሁን
ራሳቸው ሪፎርም አደረጉ። የአገሪቷን ፖለቲካ ወደ ሪፎርም ሄደ። እነሱም ፓርቲያቸውን ሪፎርም አደረጉ። እንግዲህ ማጆሪቲውን የያዙ እነሱ ናቸው ፓርላማ ውስጥ በኮንስቲቱሽኑ ደንብ ማለት ነው። የብልጽግና ፓርቲ ነው አገሪቷን እየመራ ያለው። የብልጽግና ፓርቲው ደግሞ የራሱን ፕራይም ሚኒስትር እንግዲህ ያው መጀመሪያ ብልጽግና ሳይሆኑ በፊት ባለው በኮንስቲቱሽኑ በህግ በምርጫ ነው አብይን ዶክተር አብይን የመረጡት። እሱ ነው ያለው። ስለዚህ አዲስ ነገር አልተፈጠረም። ሪፎርሙን ተቀብለናል እና ማንም አቅም ያለው ጉልበት ያለው በፊት ግንቦት ሰባት ይሁን ኦኤልኤፍ ይሁን ሌላም ፓርቲ ይሁን አገሪቷን ያለውን መንግስት ነቅሎ ወይም አሸንፎ አገሪቷን አልያዘም። ስለዚህ አገሪቷ ሪፎርም ነው ያደረገችው። ያ ያለው ፓርቲው ራሱ ነው ሪፎርም ያደረገው በለውጡ ሂደት ማለት ነው። እና አሁን ያለው ውዥንብር ይሄ እዛ ላይ ያለውን ሰው የማውረድ ወይም ያለመቀበል ጉዳይ ሌላ ነው። እና ያ የነበረውን ፓርቲ ተረኛ ነው ማለት ማን ነው እንደዚህ የምለው? 27 ዓመት ሁሉ ሲገዛ የነበረ ሰው ዛሬ በሶስት ዓመት ውስጥ የተረኝነት አርስት ከየት ነው የመጣው? እና ያን የተረኝነት ነገር እኮ አልሰማንም። አትሊስት ዲክታተር ነው መኖር የለበትም ነው የመለስ መንግስት እንጂ ተረኛ ነው ሲባል አልሰማንም። ለምንድን ነው በዶክተር አብይ ጊዜ ተረኛ ነው? ዶክተር አብይ ዘሩን ቆጥረው ነው? ሃይማኖቱን ቆጥረው ነው? ወዴት ነው ተረኛ ስሉት? ደግሞ መቼ የዶክተር አብይ ዘመድ ከዚህ በፊት ሌላ መንግስት ውስጥ ነበር? ምንድን ነው ጉዳዩ? እና ይሄ ምንም የሚገባ ነገር አይደለም። እና ይሄ የፖለቲካ ጨዋታ ነው። ሰዎች እቺ ሀገር እንደ ሀገር ትቀጥላለች፣ በጉልበትም ትቀጥላለች፣ ግን እንደ ሀገር አድጋ ተደምራ ወደ ብልጽግና እንዳትመጣ በቃ ይሄ የመጎተት እንትን ነው እንጂ እነዚህ እንደዚህ ሙሉ ሰዎችም እኮ አቅምም የላቸውም። እና ይሄ አገሪቷን የሚበክሉ አይነት ነገር ነው። እኔ የተረኝነት ጉዳይ ምንም ቦታ አይታየኝም። እና በዘርም ከመጡ በዘር ከተባለ አሁን እንግዲህ የአብይን ጉዳይ ነው የምናነሳው፣ ምክንያቱም እሱ ነው አሁን ያለው። ኦሮሞ ነው ካሉ እንግዲህ መለስ ማን ነው? ኃይለ ማርያም ወላይታ ነበሩ፣ መለስ ትግራይ ነበር። ከዛ መንግስቱ ኦሮሞ ነው የሚባለው ወላይታም ይባል ነበር፣ ኃይለስላሴም ኦሮሞ ናቸው፣ ምኒልክም ያው ሁላ ኢትዮጵያዊ ነን ሁላችንም። እና የትኛው ነው ከማን ነው ተረኝነት የሚል ነገር የለም። በእኔ አመለካከት ይሄ ተረኝነት የሚባል ነገር ይሄ የፖለቲከኞች ጨዋታ ነው፣ እንዲያውም የአክቲቪስቶች ጨዋታ ነው፣ ፖለቲከኞች እንኳን አልልም። እና የበሰሉ ፖለቲከኞች ይህን የምናገሩ አይመስለኝም። አሁን ኢትዮጵያ ውስጥ ዛሬ ቢከራከሩ በሌላ ነገር ላይ እንጂ ይሄ በተረኝነት አይከራከሩም። ግን እነዚህ አክቲቪስቶች ስራ የፈቱ አክቲቪስቶች ይመስሉኛል። አመሰግናለሁ። እስኪ ወደ ልደት ልምጣና ይሄ በተለይ ተረኝነት የሚባለው ምናልባት እንግዲህ እኛ ዲሲ በዋናው ከተማ ኢትዮጵያውያኖች የሚገናኙበት ዋና ከተማ ነው የምንገኘው። እኔ የሚያጋጥመኝ አንዳንዴ ተረኝነት የሚል አልመለስም፣ ግን አንዳንዴ ሬስቶራንት ሲሄድ ግሮሰሪ ሲሄድ የኤምባሲ ቁልፍ ወሰዱ እስከሚባል ድረስ እንጠራለን እና ያንን እኔ አይሰማኝም። ላይክ እኔ ኦሮሞ ነኝ። በእርግጥ ለኦሮሞ ነፃነት ታግያለሁኝ፣ ግን ለዛ የታገልኩት አሁን ያለው ኦሮሞ ነው ብዬ የተለየ እንደ ኦሮሞነትን ያገኘሁት የለም። እንዲሁም የእኛ ጓዶቻችን አብረን የታገለው የትግላችን ውጤት አልተገኘም ብለው እነሱ ራሳቸው ደግሞ ሌላ ትግል ውስጥ ነው ያሉት። በዚህ ባለ ጉዳይ ላይ ምንድን ነው የተረኝነት ተብሎ ራሱ ስሙ ራሱ የሚጠራው ምንድን ነው? አንቺ እንዴት ይገባሻል? እስቲ ነገር ሰምተሽዋል? እኔም ብዙውን ጊዜ ያጋጥመኛል። አንቺስ እንዴት ነው? እስኪ የዲሲ ፖለቲካ ጋር እንምጣና
Thank you, Brahane. Awesome, Michoalo. Zoom, Iowa, especially social media. Dr. Marcos Ndalut, he was an activist terminology. No, activist in Sennel, but atom, but Mertem, but minim, level at show in Hell, Yaljamaram, Bihon. አንዳንድ ጊዜ ደግሞ በጣም ሰርፕራይዚንግሊ ኤክስፔክት ከማታደርጋቸው ሰዎች እንደዚህ አይነት አስተሳሰብ ወይም እንደዚህ አይነት አነጋገር ይታያል። እኔ ተረኝነት የሚባለው ነገር የማየው ኢትዮጵያ ካለፈው አድሚኒስትሬሽን በኋላ ትልቅ ነጻነት ነው ያገኘችው። ይሄ ነጻነት ላንድ ቢሄር ወይም ላንድ ጎሳ ሳይሆን ለሁሉም እኩልነት ለሁሉም ቢሄር ለውጥ ነው ያመጣው። እና ያ ነጻነት ተረኝነት ከተባለ ተራው የሁላችን ነው። ሁላችንም ይሄንን ለውጥ እንደፈለግነው እንግዲህ ጥቂት ሰዎች አይደሉም ይሄንን ለውጥ ያመጡት። የኢትዮጵያ ማጆሪቲ ፍናት ይሄንን ለውጥ የተቃወሙት በጣም ትንሽ ሰው ነው። ስለዚህ ይሄ ተረኝነት የሚባለው ነገር የሁላችንም ተራ ነው ብዬ ነው የማየው። የሁላችንም ተራ ወደ ሀገራችን ላይ ኮንትሪቢዩት ምናደርግበት የሁላችንም ተራ ነው። ሀገራችንም ለማልማት ሆነ ለመደገፍም ሆነ ምንፈልገውን ነገር ለማንጸባረቅ የሁላችንም ተራ ነው ብዬ ነው ማየው። በሌላ አንጻር ደግሞ አንዱን ተረኛ ብሎ አንዱ ደግሞ ሁልጊዜም የነበረው ደግሞ የሚል አስተያየት አለ ማለት ነው። አንድ ሰው እንደ ተረኛ የሚባል ከሆነ ማለት እንግዲህ ተራውን ጠብቆ ነው ወይም ጠብቃ ነው የመጣችው ወይ ከዚህ በፊት ተራው አልደረሳትም ወይ አልደረሰውም ወይም ደግሞ ተጠብቆ ነው የመጣውም የሚባል አይነት አስተያየት አለ ማለት ነው። እና እኔ የሚመስለኝ ይሄ ተረኝነት የሁሉም ነው አንደኛ ነገር። ሁለተኛ ነገር ደግሞ ኢትዮጵያ ውስጥ ካም በኋላ እንዳለፈው አድሚኒስትሬሽን ማንም የኢትዮጵያ ብሔር ሆነ ብሔረሰቦች ተገዢ ሆኖ የሚኖርበት ታይም አይደለም። ካም በኋላ በጭንቅላት የምንገዛበት ታይም ነው። ካም በኋላ ሰው በሚያስበው በእቅዱ በአይዲያው በስራው ጀጅ የሚደረግበት ታይም ነው እንጂ በብሔሩ አይደለም። ስለዚህ እንዶንም የሌላውን ብሔር አቃፊ ሆኖ መገኘቱ ነው ተረኛም ያረጋ። ተረኛ ለመሆን የሚፈልግ ሰው ሁሉንም ሰው የመጨመርና ሁሉንም አቃፊና ነጻነት ሰጪ ሆኖ መገኘቱ ነው። ማንንም አድሚኒስትሬሽንም ሆነ ኢንዲቪጁዋልን ተረኛ ሊያደርገው የሚችለው በጭንቅላት በሐሳብ በእድገት በፍቅር በሰላም ሆኖ ሲገኝ ነው ተረኝነትንም የሚገኘው። ስለዚህ ያን እንደ ተረኝነት እንደ መጥፎ ነገርም አድርጎ ቢታይ ተራው የደረሰው ሰው ህዝብ የፈለገውና ህዝብ የወደደው ያከበረው የተቀበለው ሰው ነው። እንደዛ ነው ማየው። በጣም ጥሩ አሳፍ። የተረኝነቱ የሁላችን ነው የሚለው ጥሩ አገላለጽና በጣም የወደድኩት ሐሳብ ነው። ወደ ጋሹ ልምጣና እንግዲህ ጋሹ ይሄ የተረኝነት ጉዳይ ባለተራዎቹ ነማን ናቸው? ተረኝነት ምናልባት ዶክተር አብይ እንግዲህ ከየሰማ ነው አንደኛ የመደመር ፍሎሶፊን ያለው የመደመር የሚል ሁላችንም አንድ ላይ ተደመረ የባለፈውን መጥፎውን ትተን ጥሩ ጥሩውን ወስደን ተደመረን የተሻለ የማምጣት የሚል ነው እንጂ አንድ ብሔር ብቻ አንድ እምነት ብቻ አንድ የፖለቲካ አካሄድ ብቻ የሚል አንድ አይነት ይሄ ብቻ ይምጣ ወይም ኦሮሞ ብቻ እንግዲህ ተረኝነት የሚባለው ያ ኦሮሞ ስለሆነ ወይም ከኦሮሞ ማህበረሰብ ወይም ከኦሮሞ የፖለቲካ ድርጅት ዶክተር አብይ እንደመሪ ሆኖ ስለወጣ ያ ነው። በርግጥ ማህበረሰቡ ደግሞ ሲወጣው ማህበረሰብ የዛ የተረኝነትም ስሜት እየተሰማውም አይደለም። ከመሰማት አልፎ እንደው ጥያቄ ኖሮት ጫካ ገብቶ የሚታገል አለ፣
እዚህ እንደምናየው ዲያስፖራ ትልቅ ብዙ ትግል አለ። አንተ ይሄን ነገር እንዴት ነው አንተ ያየኸው? እኔ በጣም አንዳንዴ ያስቸግራል ለመግለጽ ራሱ። ዶክተር ማርቆስ እንዳለው አስቸጋሪ ነው ተረኝነት ብሎ ስሙ ራሱ ቃሉ ራሱ አሁን መነሳቱ ትንሽ በጣም አይመችም። እስኪ አንተስ ምን ትላለህ? እሺ ቴንክ ዩ ብራኒ። በጣም ወሳኝ የሆነ ዲስከሽን ነው ምክንያቱም ሀገር ህዝብ እስከሆነ ድረስ ሀገር አመለካከትና አስተሳሰብ እስከሆነ ድረስ እንደዚህ እንደነዚህ አይነት ምንም መሰረት የሌላቸው እውነት የሌላቸው ሆኖ የማያውቁ ነገሮች በጣም በተደጋግሞ ሲወሩ ውሸት ሲደጋገም እውነት ይሆናል እንደሚባለው ማህበረሰቡ ላይ ኢንፍሉዌንስ እና እውነት ነው ብሎ ህዝቡ ሊቀበል እስከ መቀበል ደረጃ ሊደርስ እንደሚችል እንደነዚህ አይነት ወሳኝ ነገሮች ላይ መወያየታችን በጣም አሪፍ ነው ብዬ አስባለሁ። በእኔ እምነት ይሄ ተረኝነት የሚለው ነገር ብዙ ጊዜ መነሻው ከዲያስፖራ አካባቢ ነው እንደኔ እንደተረዳሁት ማለት ነው። ምክንያቱም እንግዲህ ላለፈው 27 ዓመት እንደምታውቁት የቲፒኤልኤፍ አመራር ኮምፕሊትሊ መሃል ላይ እንደ ህዝብ እና እንደ ኢትዮጵያዊ መሃል ላይ የተገነባውን የህዝቦች አንድነት አፍርሶ ኢትዮጵያ የሚለውን ነገር ኮምፕሊትሊ ዲዞልቭ አድርጎ ማጥፋት ነበር ስራቸው። ከዛ በኋላ ዶክተር አብይ ወደ ስልጣን ከመጣ በኋላ እንግዲህ በመደመር ሐሳብ የሆነ በአጠቃላይ የሱ ሐሳብ ያንን የቲፒኤልኤፍ ጁንታዎች ለ27 ዓመት ሲሰሩበት የነበረውን የህዝቦችን አንድነትና ኢትዮጵያ ማጥፋት የሚለውን ነገር መልሶ መገንባት ላይ ነበር ያው የሐሳቡ ጽንሰ ሐሳብና ግን እኛ ብቻ ስልጣን ላይ ስንወጣ ብቻ ነው ኢትዮጵያ ወደፊት መራመድ የምትችለው። ኢትዮጵያ የኛ ነች። እኛ ምናምንበት ማህበረሰብ ወይ ደግሞ እኛ ምናምንበት የፖለቲካ አይዲዮሎጂ ብቻ ያንን መሃል ላይ ኢትዮጵያ የሚለውን ነገር ሲቆጣጠረው ብቻ ነው ኢትዮጵያ ኢትዮጵያ የምትባለው ብሎ የሚያስቡ ግሩፖች አሉ። ስፔሻሊ በዚህ በዌስተርን ሀገር ላይ ማለት ነው። እና የምንም ጥርጥር የለውም ተረኝነት የሚለው ዶክተር አብይ መሰረቱ ኦሮሞ ብቻ ዘሩ ብቻ ኦሮሞ ስለሆነ አንድ ማህበረሰብ ላይ ያነጣጠረ እንት ነው እነዚህ ግሩፖች የሚያንጸባርቁ ተመልካከት ማለት ነው። ግን በተጨማሪ ኦሮሞ ኢትዮጵያዊነትን ስለተቀበለ አንደኛ ነገር ያም ደግሞ ለነሱ የፖለቲካ አመለካከት ትሬት ስለሆነ ኦሮሞ ኢትዮጵያ የሚለው ሰርክል ላይ ገብቶ የነገን ትልቅነት አንድነታችንን አብረን ሆነን እንገንባ የሚለውን መቀበሉ ለነሱ ስላልተዋጠላቸው እዛ ኢትዮጵያ የኛ ብቻ ነው ብሎ የሚያምኑበት ሰርክል ውስጥ ሌላ ማህበረሰብ ከኦሮሞ በተጨማሪ ሌሎቹ ማህበረሰቦች እዛ ሰርክል ውስጥ መግባታቸው ሲያዩ ተረኛ የሚለውን ነገር የፈጠሩት ይመስለኛል በእኔ አመለካከት ማለት እንጂ ይሄ ምንም ቁጥጥር የለውም። ያቺ ሀገር የምትገነባው ለሁላችን ነች። ለሁላችን ደግሞ እስከተገነባች ድረስ እያንዳንዱ ማህበረሰብ የዛች ሀገር ባለቤት ከሆነ ድረስ እዛ መሃል ላይ መጥቶ ያቺን ሀገር ወደፊት ማራመድ አለበት። ሁለተኛው ነገር ደግሞ ይሄንን አመለካከት የሚያንጸባርቁ ሰዎችን የሚለኩት ሁልጊዜ በዘር ብቻ ነው። መሪና ሰው ግን የሚለካው በተግባርና በስራ ነው። ምን ሰራ? ኢትዮጵያ ወዴት ወሰዳት? ህዝባችን ምን ያህል ተቀየረ? ለሚለው ነገር ዚያ ከለር ብላይንድድ ማየት አይችሉም ያን ነገር። እነሱ ሁልጊዜ የሚያዩት ስልጣን፣ ፓወር፣ ዶሚኔሽን፣ የበላይ መሆን፣ እኩልነትን የማይፈልጉ እና የዚህ አይነት አመለካከት ያላቸው ሰዎች ናቸው ብዙ ጊዜ ይህን ነገር የሚያንጸባርቁት። እና ትልቁ ነገር መነሻው እውነትም አይደለም ለሀገርም የሚጠቅምም አይደለም። በጣም የጥቂት ሰዎችን ኢቭን ማህበረሰብን ራሱ የማይወክልና የራሳቸው የሆነ ኢጎ ያላቸው ግሩፖች የፈጠሩት አመለካከት ነው ብዬ ነው ማስበው እንጂ ኢትዮጵያ ውስጥ ልጃት በደንብ ገልጸዋለች። ሁላችንም የሀገሩ ባለቤት ያገባናል እስካለ ድረስ የስ መሀል ላይ ገብተን ያችን ሀገር ወደፊት ለማሻገር ሁላችንም ተረኛ ነን። አንድ ሰው ቅድም እንዳልኩት መለካት ያለበት በስራው ነው። መሀል ላይ ገብቶ ወደማይሆን አቅጣጫ ከወሰደን በስራው ነው መገምገም ያለበት እንጂ ይሄ ተረኝነት የሚለው እንደውም በጣም የትም የማይደርስና ውሃ የማያቋጥር ነው ብዬ አስባለሁ። አመሰግናለሁ። በጣም ሁላችንም ተረኞች ነን እንደሚለው ሁላችንም ያስማማል። ወደ ዶክተር ማርቆስ እመጣለሁ። ዶክተር ማርቆስ እንግዲህ ያ የፖለቲካ ውስጥ ስለቆዩ እኔ እርስዎ ላይ በጣም ታፍ መሆን ፈልጋለሁ፣ ግን አንዳንዴ በተው ይሻለኛል እያልኩም ውስጤንም እጠይቃለሁ። እስኪ የድሮ ስርዓት ናፋቂነት የሚለው ጋር ነው መምጣት የምፈልገው። በሌላ በኩል ያለው ደግሞ አሁን ያለው የድሮ ስርዓት ናፋቂ ነው አሃዳዊ ነው የሚል ነገር ይንጸባረቃል። እንደው ዶክተር ማርቆስ እንግዲህ የድሮ ስርዓትን
ከታገሉ ውስጥ አንዱ ነው። ታሁንም አሁን የሚሄደው የድሮና የታገሉ ስርዓት እየመጣ እንዳለ ይስማታል ወይስ የተሻለ እየመጣ ያለ ነው የሚስማት? እስቲ የድሮ እስኪ በዚህ ላይ እሱን ከመመለሴ በፊት ትንሽ አንድ ነገር ልበል ስለ ተረኝነት። እሺ ስለ ከነከነኝ ላውጣው። እሺ ተረኝነት የሚባል ነገር የመጣው እንደው ፖለቲካሊ ኮሬክት ካሎንኩ እነዚህ ዘረኞች ናቸው እንደዚህ የሚሉት። የሌላውን የመሪውን ዘር አይደለም የነኩ ያሉት፣ የኛ ዘር ብቻ ዛ መቀመጥ አለበት የሚሉ ናቸው። ሌላ ምንም ጥያቄ የለው እንጂ ይሄ ነገር ተብሎ አይታወቅም። እንዲያውም በትክክል ላፍርጠው ኦሮሞን የምጠሉ ሰዎች ናቸው እንደዚህ የሚሉት። እኔ በዘር አላምንም። እኔ 4 ኪሎ ማንንም ሰው ይግባ ማንንም ስርዓቱን ነው እንጂ ምፈልገው እኔ በዘር በፍጹም አላምንም። ግን ይሄን የምናገሩ ሰዎች በጣም መርዝ ዘረኞች እና የአንድን ዘር እንዲያውም አሁን የተጠየቁት ጥያቄ የድሮ የድሮ ሲስተም ያልሹ ጥያቄ ያንን መመለስ የሚፈልጉ ሰዎች ናቸው። ይሄን ነው የፈራው ህዝቡ። መንገድ ላይ የሚወጣው ህዝብ እኮ የነገውን ስርዓት ለመልሱብን ነው የሚሉት እነዚህ ሰዎች። ከዚህ ተረኛ ነው የሚሉ ሰዎች ያለኛ ሌላ ሰው እዛ ላይ መቀመጥ አይችልም ስለሚሉ ነው። እና ይሄ ነገር በጣም አደገኛ ነገር ነው። ከማንም ወገን በፍጹም መስማት የሌለበት ነገር ነው። ተራው የኔ ነው የምልም ሰው ትክክል አይደለም። ተረኛ እከሌ ተረኛ ነው የምልም ትክክል አይደለም። እዚያ ቦታ ቀድም እህታችን አደልደት እንዳለችው እዚያ ቦታ የምቀመጥ ሰው የሁላችንም ነው። ኢትዮጵያዊ ነው፣ የኢትዮጵያ መሪ ነው። አማራ ከሆነ የኔ መሪ ነው፣ ትግሬ ከሆነ የኔ መሪ ነው። ግን እኔ የምፈልገው ሲስተሙን ነው፣ ስርዓቱን ነው። እና ወደ ሁለተኛ ጥያቄ ለመመለስ ወደ ተጠየቁት ጥያቄ ለመመለስ የድሮ ስርዓት ስንል ምን ማለታችን ነው? የድሮ ስርዓት ስንል ዓለም የምትመራበት ወይም በዚህ አሁን ከምንልክ አንስተን እስኪ እንመልከት። ስርዓት ስንል ስርዓት ማለት እኮ ሪዮት ዓለም ነው። ሜቢ በምንልክ ጊዜ እንደው የጋሪዎች ዘመን የምንለው ከዚያም አልፈን ሜቢ ትንሽ የፊውዳል ሲስተም ከተቀላቀለበት ገና ራሱ የአመራርና አገሪን የማያዝ እና የዚህ ጉዳይ ነበር። እና የምንልክን ታሪክ በትክክል ስለማላቅ የዛን ጊዜ ሪዮት ዓለም ስለማላቅ እንደው ስገምት በትክክል እንኳን ማስቀመጥ ምችል አይመስለኝም። ወደ ኃይለ ሥላሴ ደግሞ ስንመጣ የፊውዳሊዝም ስርዓት ነበር። የፊውዳሊዝም ስርዓት ኃይለ ሥላሴ አይደለም ያስቀመጡት። በዓለም ላይ በዚያን ወቅት በአውሮፓ ብትሄዱ በተለያየ ሀገር ብትሄዱ ያው መሬት ተቀራምተው አንዱ ባለ ሀብት ነው፣ ባለ መሬት ነው፣ ሌላው ጭሰኛ ነው። ይሄ በጊዜው የነበረ ሪዮት ዓለም ጉዳይ ነው። የፊውዳሊዝም ስርዓት ነበር ያኔ። ያ ስርዓት ከኢትዮጵያ ብቻ አይደለም የጠፋው፣ ከዓለም ሁሉ ላይ ነው የጠፋው። አልሰራም ስላልሰራ ጠፋ። እና መንግስቱ ሲመጣ ያንን ስርዓት ያንን ሪዮት ዓለም ለመቀየር ነው የመጣው። ጥሉ ከኃይለ ሥላሴ ጋር አይደለም የነበረው፣ ከፊውዳል ሲስተም ጋር ነው። መሬት ላራሹ እና ባለ ሀብት በሙሉ ረሽኖ እና ምን አመጣ? የሶሻሊዝም ሲስተም አመጣ። ሁሉም ሰው እኩል ነው የሚል ስርዓት አመጣ። የኮሙኒዝም ስርዓት እነ ራሻ የሚተዳደሩበት
እና ያ ስርዓት የመንግስቱ ስርዓት የነበረው ከሌላው ዓለም ጋር ሲታይ ከነ አሜሪካ ከአውሮፓ ጋር ከካፒታሊዝም ሲስተም ጋር ሲታይ እየተሻለ የመጣው ያ ስርዓት ወደቀ። ብዙ ሀገር ድሃ ሆኑ። በሶሻሊዝም የሚመሩ ሀገሮች ወደቁ። ማናሸነፈ? የካፒታሊዝም ሲስተም አሸነፈ። ሪዮት ዓለም አሸነፈ። የለም እሱ አሁን ወደ መለስን መጣ የመጣው የሶሻሊዝምን ሪዮት ዓለም የአልባኒያ ሲስተም ይዞ ነበር የመጡት እነዚህ ቲፒኤልኤፎች እና በኋላ ስላሽ ካፒታሊዝም ነው እና እንትን ያደርጉት እና የራሳቸውን በአብዛኛው በግሩፕ በነሱ ግሩፕ ውስጥ ያሉት ሰዎች ካፒታሊዝምን ለአገሪቷ ሳይሆን ለባለ ስልጣኖች ለጀነራሎች እንድመች አድርገው የካፒታሊዝምን ሲስተም ለራሳቸው ነው ተጠቀሙበት እና እሱ ስላልሰራ ነው አሁን ሌላ እዚህ ላይ መጣ ነው አሁን በዶክተር አብይ ግዜ አሁን የመደመር ጉዳይ ነው እንግዲህ የመደመር ብሎ ነው የመጣው ቶ ወደ ኋላ ልንመለስ ነው የሚባለው ምንድነው እሱ ይሄ ከተረኝነት ጉዳይ ጋር ካለደ ወደ አማራው ልትመልሱን ነው ወይስ ወደ ትግሬ ልትመልሱን ነው ወይስ ወደ ወላይታው ልትመልሱን ነው ካልሆነ የሪዮት ዓለም ጉዳይ አብቆቶለታል ዓለም ወደፊት ነው የምትደው ኢትዮጵያ የምትደው ከዓለም ጋር ነው እንጂ ወደ ኋላ እየተመለሰች ይሄን ይያለች የምትልበት አይነት እንትን አይኖርም ስለዚህ ይሄን እንደዚህ አይነት ፍራቻ ራሱ የሚመነጨው ከሪዮት ዓለሙ ከፖለቲካው ሳይሆን ጥልቅ ከሆነ ከሪዮት ዓለም ጉዳይ ጋር አይደለም ተያዘው ይሄ ነገር ሌላ የአክቲቪዝም የፖለቲካው የተረኛነት ኢከሌሊ ዘይኖ ኢከሌንዲ ሪያገኖት እንዲያርጓል ይሄ የስልጣን ጉዳይ ሽክቻ እንጂ ወደ ኋላ የምንመለስበት ምንም አይነት ቻንስ የለንም አሁን ዛሬ አንድ የአማራ ተወላጅ ፕራይም ሚኒስተር ቢሆን ምንድነው የተመለሶ ሶሻሊዝም ነው የሚያመጣው ወይስ ፊውዳሊዝም አይሰራም ስለዚህ ያን ሌላ አጀንዳ ብንፈልግ ነው የሚሻለው እነዚህ ተከራካሪዎች እና ይሄ አይሰራም ነው ብሎ በእናይ በኩል በዛ መልኩ ነው ማስቀምጠው እሺ በጣም አመሰግናለሁ ልደት የድሮ ስርዓት ናፋቂዎች ወይም የድሮ ስርዓት ሊመለስ ነው የሚሉት ደግሞ ክፍሎች ምናልባት እንደው አሁን የሚታይ ተረኝነት የሚሉ አካሎች ብዙን ጊዜ እኔ አሁን አንዳንዴ ያጋጥመኛል ብዙ ስብሰባ ውስጥ ስሳተፍ ምናልባት እኔ ስብሰባ ላይ የአማርኛ በደንብ የማይችሉ ታዳሚዎች ያሉበት ላይ ሳቅ አቃለሁኝ የምናገረውን በኦሮምኛ ጠቅለል አድርጌ ሀሳቡ እንዲገባቸው እናገራለሁ። በዛን ሰዓትም የተረኝነት ስሜት ነው ይላሉ። እንዴት ነው ይሄ ነገር አንረዳዳም ወይ? እንደው ሌላው ደግሞ አማርኛ ብቻ መሆን አለበት ወይ መግባቢያ? ማህበረሰቡን አሁን ያለው ወጣት አሁን ያለው ምንድነው በደንብ የሚችለው? ምንድነው ወደ መሃል የሚያመጣው? ይሄ የድሮ ስርዓት የሚባለው ዶክተር ማርቆስ ብሎታል ተመልሶ ስርዓቱ ራሱ የፊዳሉም ሆነ ሶሻሊዝሙ የሚመጣ አይመስለኝም ግን የድሮ ስርዓት የሚሉትን የሚፈሩት ሰዎች እነዚህ ብቻ ተረኝነት ይያሉ ያለውን የለውጥ ሂደት የሚወክሱ ሰዎች የነሱ ፍላጎት ወደ አሃዳዊነት የሚለው አሃዳዊ አገላለጹ አንድ ቋንቋ አንድ እምነት አንድ ብሄር የበላይነት የሚል ነው አሃዳዊነት የሚባለው ወደዛ ያመጡናል ብለው ፍራቻ ነው ወይስ እነሱ የዶክተር አብይ አህመድ የመደመር መንገድ ወይም አንድነት አንድ ላይ ሆነን ኢትዮጵያን እናበልጽጋት የሚለው
ያ ሳይገባቸው ቀርቶ ነው። አመሰግናለሁ ብርሃኔ። መጀመሪያ ለአንዳንድ ሰው መርዶ ሊሆን ይችላል፣ ግን የኢትዮጵያ ህዝብ ካሁን በኋላ ወደ ኋላ መመለስ የማይችል ህዝብ ነው። ድሮ የነበረው ነገር አልፏል ዶክተር ማርቀስ እንዳለው። ያ ማለት ደግሞ ታሪካችን ሁሉ መጥፎ ነገር አይደለም ማለት አይደለም። ከታሪካችን በጣም ብዙ የምንማረው ነገር አለን። በጣም የሚያኮራም ታሪኮች አሉን፣ የሚያኮራም ነገሮች ከእያንዳንዱ አድሚኒስትሬሽን አለን። አንድ ሲስተም ሲጣል ወይም ሲወድቅ ወይም ሲገለበጥ ሁሉ ጊዜ አንድ ሁለት ሶስት የተወሰኑ ነገሮችን ጥሩ ነገር የሰሩት ነገሮች ይኖራል እና ያንን ጥሩዎች ነገሮች ወደፊት አዳፕት እየተደረገ ይመጣል። በአንድ አድሚኒስትሬሽን ሊጣል ይችላል። አሁን ለምሳሌ በአንድ መንግስት ያልተቀበሉትና የጣሉትን ነገር በሚቀጥለው መንግስት ሊነሳና አዳፕት ሊያደርጉት ይችላሉ። አሁን ለምሳሌ አንዱ ነገር ዛሬ ፕራይም ሚኒስተር የተናገሩት ነገር የኢትዮጵያዊነትንና ህዝብን ናሽናሊ መያዝ አንዳንድ ቦታ በአንዳንድ አድሚኒስትሬሽን የተረሳና ፕራዮሪቲ ያልነበረ ነገር ነበረ። አሁን እሱ ተመልሶ እንደ ድሮ የናሽናል ነገር በኮሎኔል መንግስቱ ጊዜ የነበረ ነገር ይዞ መጣ ብለው የድሮ ነገር ሊመልስ ነው ሊባል ይችላል። ነገር ግን ያ ኢትዮጵያዊነታችን ሁላችንም ኢትዮጵያን ማስቀደማችን ጥሩ ነገር ነው። ስለዚህ ጥሩ የሆኑትን ነገር አዳፕት እናደርጋለን። ነገር ግን ሌላውን ወደ ታች የሚያደርግ ወይም የሚያስከፋ ወይም ደግሞ የሚጨፈልቅ ነገር አዳፕት ማድረግ ከዚህ በኋላ በፍጹም አይቻልም። ከኔ ጀነሬሽን እንግዲህ የኢትዮጵያ ማህበረሰብ አይ ቲንክ ወደ 70% ነው ወጣት ከ30 በታች እንደሚመስለኝ፣ እርግጠኛ አይደለሁም ግን በጣም ሃይ ፕሮፖርሽን ኦፍ የኢትዮጵያ ፖፑሌሽን ወጣት ነው። ይሄንን ወጣት እንደዚህ አትሙን የምንልበት ጊዜ አይደለም። ያ አስተሳሰብ ከሽፏል፣ አልቋል፣ ተመልሶ አይመጣም። ነፃነት የሚሰጥበት ጊዜ ነው። ነፃነት የሚሰጥበት ጊዜ፣ በፊት የሰሩትን ነገሮች አዳፕት የሚደረጉበት ጊዜ፣ ከዛ ደግሞ አዳዲስ አይዲያ የምንቀበልበት ጊዜ ነው። ያለፈ ስርዓት የሚባል ነገር አዳፕት ተደርጎ ወደፊት ወደ ኢትዮጵያ አሁንም ቢሆን ወደፊትም የሚመጣ ነገር የለም። ዶክተር ማርቆስ እንዳሉት ዓለም ወደፊት ነው የምትሄደው። ዓለም ወደኋላ ልትሄድ አትችልም። የፈለገ የድሮ ታሪካችን የምንወደው ታሪክ ሊኖር ይችላል። ያንን ታሪክ ደጋግመን ብናወራውም ደጋግመን እንትን ብንለው አሁን አድዋን አሳልፈናል። በጣም ደስ የሚል ድል ያገኘንበት ነው። ሁላችንንም ሰብስቦ ዩናይት ያደረገን ድል ነው በታሪካችን። ነገር ግን ያንን አድዋ እንደገና ክሬት ማድረግ አንችልም። በሌላ መንገድ፣ በሌላ አሰራር፣ በሌላ ተሳትፎ፣ በሌላ መልክ አብረን አንድ ሌላ ትልቅ ድል ሊኖረን ይችላል። እንደ አባይ ግድብ አሁን ያለነው ችግር አዲስ ወደፊት አዲስ ትግል አዲስ ነገር ነው እንጂ የሚያጋጥመን ተመልሶ የድሮ አገዛዝን የድሮን አካሄድን የድሮ ሰው ትሪት የሚደረገው እንዴት እንደነበረ በድሮ ጊዜ እና የተወሰነ ብሔረሰብ ቦታ ተሰጥቶት ይሄ ገበሬ ነው የሚሆነው፣ ይሄ ወታደር ነው የሚሆነው፣ ይሄ እንትን ነው የሚባለው ሊሚቴሽን የለም፣ ሊኖርም አይችልም። እንደዚህ አይነት የድሮ አስተሳሰብ እና የድሮ እንትን የሚባል ነገር ወደፊት ሊኖር አይችልም ብዬ አምናለሁ ብቻ ሳይሆን አውቃለሁም ማለት እችላለሁ። ምክንያቱም ያለፈው ነገር አልፏል። ኤቮሉሽን ሬቮሉሽን ተመልሶ አይመጣም። አመሰግናለሁ ጋሻው። በዚህ ላይ የድሮ ስርዓት እየመጣ ነው ወይም ነው ያለው የሚሉ ፍራቻ ላላቸው፣ እንደገና ደግሞ የድሮ ስርዓትን ላይክ
የሌላ የኢትዮጵያ እንግዲህ ከ80 ብሔር ብሔረሰቦች በላይ ያላት ቋንቋ ባህል ያላት ናት። ያንን ብቻ ወይ ያንዱን ቋንቋ ሲሰሙ ወይ ባህል ሲያዩ የሚያማቸው እነሱስ ምን ትላቸዋለህ? እንደው ወደኋላ እናንተ በደርግ ጊዜ ነው እንግዲህ ማስተዋወሰው ያለሁት የኖርኩት በደርግ ጊዜ ስለሆነ በደርግ ጊዜ ህዝብ ለህዝብ የሚል ዝግጅት ትይንት አለ። ያኔ ብዙ ለምደናል። ስናደግ ደግሞ ጉራጌ፣ ትግሬ፣ አማርኛ፣ አማራ ቋንቋውም ባህሉም ምግብ አሰራሩም የተለያየ ነገር ዶዚ በቴሌ ልብስ የሚሰራ የተለ በአካባቢያችን አይተን ነው ብቻ ኢትዮጵያ ኦሮሚያ ክልል አድጌ ግን አንድ አይነት ብቻ እንዳልሆነ ከልጅነት ጀምረን ያየነው ነው። እንዴት ነው እነዚህ እንደው መታስታረቃቸው ወይ ማስታረቅ ያሰበ መስጣቸው? እሺ አመሰግናለሁ ብራኒ። በኔ እምነት ኢትዮጵያ ውስጥ ትልቁ ችግር ስርዓቶች በተቀየሩ ቁጥር ማለት ነው። ለምሳሌ ከንጉሱ ወደ ደርግ በነበረው ሪቮሉሽን ከመሃል ተገፍቶ የወጡና የተሸነፉ ኃይሎች ነበሩ። ግማሹ ሞተ፣ ግማሹ ታሰረ፣ ግማሹ ከሀገር ወጣ። ከዛ በኋላ ደግሞ ከደርግ ወደ ቲፒኤልኤፍ ወይ ደግሞ ኢፒአርዲኤፍ በነበረው ለውጥም በዛ ጊዜም የተሸነፈ ኃይል አለ፣ የታሰረ አለ፣ ከሀገር ወጣ አለ። መጨረሻ ላይ ደግሞ አሁንም ማለት ነው እነዚህ ሁሉ ኃይሎች ለምሳሌ ከንጉሱ ወደ ደርግ በነበረው ትራንዚሽን ወይ ደግሞ ሪቮሉሽን ላይ ቁጭት የነበረባቸውና ሀገር ቤት ገብተው ያን የሚያምኑበትን አመለካከት ወይ ደግሞ አይዲዮሎጂ አሁንም ፖለቲካው ሳስገብተው ኢንተርቴን ማድረግ የሚፈልጉ ሰዎች አሉ። እስካሁንም በህይወት አሉ ማለት ነው። ያን ጊዜ የነበረው ለምሳሌ በንጉሱ ጊዜ የነበረው ሲስተም ትክክል ነበር ብለው በደር ጊዜ ከመሃል ተገፍተው ወጥተው ውጭ ሀገር በኤክዛይል ቆይተው ተመልሶ አሁን በኢሃፓ መስሎን ይችላል። ኢሃፓ በአሁኑ ምርጫ ለመወዳደር እንግዲህ በደርግ ምክንያት ተገፍቶ ከሀገር የወጣ ፓርቲ ነው። አሁን ሀገር ቤት ገብቶ ለፖለቲካ ምርጫ ለመወዳደር እየተዘጋጀ ያለ ኃይል ነው። ያ ኃይል እንግዲህ ምን በዛ ጊዜ የራስ የሆነ አይዲዮሎጂ ነበረው ማለት ነውና ኢትዮጵያ ውስጥ በነበሩ ትራንዚሽኖች ውስጥ የነበሩ ፖለቲከኞች አሁንም እስካሁን ድረስ የኢትዮጵያን የወደፊት ዕጣ ፈንታ ዛሬ ያለውን ጄኔሬሽን የወደፊት ዕጣ ፈንታ ለመወሰን አሁንም ፖለቲካ ውስጥ ራን እያደረጉ ነው። እና ያ የነሱ አመለካከት እየተንጸባረቀ እንደነዚህ አመለካከቶች ቢወጡም እኔ አይደንቀኝም እና አለም ደግሞ ብዬ ነው የማስበው። እንደዚህ የሚናፍቁ ሰዎች አይኖርም ብሎ መናገር አይቻልም። በተረፈ ያው እንደሚታወቀው በንጉሱ ጊዜ የፖለቲካ ሪኦት ዓለም አልነበረም። በኔ እምነት በንጉሱ ጊዜ ፖለቲካ ሪኦት ዓለም ሳይሆን የነበረው ሁሉ ነገር ቋንቋ፣ ባህልና ሃይማኖት ብቻ ነበር። ንጉሶች የሚያውቁት ሁሉ ነገር ዲፋይን የሚያደርጉት በዛ መንገድ ነው። በዛ ዙሪያ ራሱ የሚሰበሰቡ ሰዎች ፖለቲከኛ ነኝ ብለው ደግሞ ወይ ደግሞ የንጉሶቹ የአድሚኒስትሬሽን ውስጥ የነበሩ ሰዎች ምንድን ነው የፖለቲካ ፓርቲ ተብሎ አንድ ሰው ቢጠየቅ በዛ ጊዜ ንጉሱን ብቻ ነው የሚናገሩት። በቃ ፖለቲካውም ሀገሩም ሁሉ ነገር በዛ ጊዜ ንጉሱ ብቻ ነበር። ስለዚህ በዛ ጊዜ ያ አመለካከት ነበር ብዬ ነው የማስበው። እና ሌላ ነገር አንድ ስፔሻሊ ብራሃኔ ታውቂያለሽ፣ ፌስ ማርገሻል እዚህ ኢቭን አሜሪካ ላይ አንዳንድ የፓብሊክ ጋዘሪንግ ላይ ኦሮምኛ ብቻ ስለተናገርሽ ተረኛ ብሎ አንቺን ትሪት የሚያደርጉ ሰዎች አሉ። እነዚህ ሰዎች ኢትዮጵያን በኔ እምነት ኢትዮጵያን አያውቋትም። ኢትዮጵያ የ80 ብሔር ብሔረሰቦች ያውም ኔቲቭ የሀገሩ ባለቤት የሆኑ ህዝቦች የሚኖሩባት ሀገር ነች። ዳይቨርሲቲን ሌላ ቋንቋን ኢንተርቴን ማድረግ የማይችሉ ሰዎች ሌላ ቋንቋ የሚናገር ስፔሻሊ እንደ ኢትዮጵያ በምንሰባሰብበት ሲቹዌሽን ላይ ሌላ ቋንቋ ሌላ ባህል ሲያዩ በጣም አለርጂክ የሚይዛቸው እና በፍጹም በቃ ሊቀበሉት የማይፈልጉ ሰዎች አሉ። ፕላስ ወደ ፖለቲካ ሁሉ ቀይረውት በቃ ተረኛ ሀገር የሚያፈርስ ምናምን የሚሉ ሰዎች ይኖራሉ። እና ያ ኃይል ሀገር ቤት ገብቶ ጉልበት አግኝቶ ስፔሻሊ በኢትዮጵያ ሶሻል ስትራክቸር ላይ ያ ነገር ደግሞ ሲንጸባረቅ የድሮ ስርዓት ናፋቂዎች ደግሞ የሚል ሌላ የፖለቲካ አመለካከት ያለው ኃይል ይፈጠራል ማለት ነው። እና ትልቁ ነገር ምንድን ነው ኢትዮጵያ ውስጥ ምንድን ነው ኦነስቲ የለም። እዚህ ሀገር ላይ አራት ፓርቲዎች እኔ እንደ አንድ ዜጋና እንደ አንድ ግለሰብ የታዘብኩት ነገር ምንድን ነው አራት ፓርቲዎች የሆነ ጥምረት ፈጥረው አሜሪካ ላይ ሲነጋገሩ በሆነ አጋጣሚ የሰማሁበት እንትን አለ። አንደኛው የንጉሳውያን ፓርቲ ይባላል፣ አብን፣ መኢአድ እና ባልደራስ። እነዚህ አራቱ ተዋህደው የሚገርማችሁ ነገር የሚያንጸባርቁት ይሄ ተረኝነት የሚለውን ነገር በከፍተኛ ደረጃ እያንጸባርቁት ነው ያሉት። ያ ማለት አሁንም ኢትዮጵያ ውስጥ የንጉስን ስርዓት የሚናፍቁና
ያን ስርዓት ይዘው ሀገር ቤት እንደ ፖለቲካ ፓርቲ መወዳደር የሚፈልጉበት ኃይሎች አሉ ማለት ነው። የዛሬውን ጄኔሬሽን ማየት የማይችሉ ማለት ነው። ወደፊት ኢትዮጵያ ወደ እንዴት ነው መሄድ የምትችለው ሳይሆን እነሱ የሚያስቡ ስልጣንና ስልጣን ብቻ ነው። እና ጥርጥር የለውም ኦፍ ኮርስ በደንብ አሉ የድሮ ስራና ፈቀች ኢትዮጵያ ውስጥ። ግን ትልቁ ነገር ለዘም ሰይት ማለት ይችላል ግን ለዚህ ቀደም እንዳልችው 70% የኢትዮጵያ ፖፑሌሽን ወጣት ነው። ወጣቱም ይፈልገውን ያቀስ ስለሚፈልግ የሚፈልገው ስለሚያቀም ነው ህይወቱን ሰውቶ ከነ ዶክተር አቢ ጋር ተጋግዞ ዛሬ ላይ ያለውን ለውጥ እንድናያደረገ እነሱ ሊመኙ ይችላሉ። ዋናው ነገር ኮንሺየስ የሆነ የሚፈልገውን የሚያቀ እና የወደፊቱን ደግሞ የኢትዮጵያ ነጣ ፈንታ ከመንግስት ጋር ሆኖ መስራት የሚፈልገ ወጣት ስለሆነ ብዙ የሚያሰጋኝ አይመስለኝም። እና መጨረሻ ላይ ማለት እንፈልገው ነው ለኢትዮጵያ ህዝብ ማስተላለፍ እንፈልገው ይሄን ለውጥ እንደ ህዝብ እስካመጣው ድረስ ወደፊት እንዴት መራመድ እንዳለበት ማወቅ አለበት። ሲደመር እንደ ምሳሌ እንግዲህ ኢትዮጵያ ማለት 80 ብሔር ብሔረሰቦች የሚኖርበት ሁሉም ያገሩ ባለቤት የኖርበት ሁሉም መሃል ለመጥቶ እኩል ኮንትሪቢዩት አድርጎ የወደፊት እጣ ፈንታው መወሰን የሚፈልግ ማህበረሰብ ያለበት ሀገር ነው። ግን እንደ ምሳሌ ለምሳሌ ቀደም የተቀስኳቸው ፓርቲዎች አሉ። አንድ ሰው በብሔር መድራየት ከፈለገ በብሔር ብቻ መድራየት ይችላል። በኢትዮጵያ ግን ከተደራጀ ትክክለኛ ኢትዮጵያዊነት የሚንጸባረቅበት የኢትዮጵያ ይዞ ነው እንደ ፖለቲካ ፓርቲ መቅረብ ያለበት ብዬ አስባለሁና እንደ ምሳሌ ለምሳሌ ባልደራስ መኢአድና አብኔ የሚባሉ ፓርቲዎች ተዋህደዋል። እነዚህ ሶስት ፓርቲዎች ተዋህደው በብሔር የብሔር ፖለቲካ ኢትዮጵያ ውስጥ ይታገል ይያሉ ከፍተኛ ፕሮፓጋንዳ እያደረጉ ነው ያሉት በአሁኑ ሰዓት። ግን አብን የብሔር ፓርቲ ነው። መኢአድ የነበረ ነው መላው አማራ ድርጅት የነበረው ፓርቲ ወደ መላ ኢትዮጵያ አንድነት ድርጅት ተብሎ የተቀየረ ነው። ለነሱ ኢትዮጵያዊነት ራሱ ምን እንደሆነ አይገባኝም። ባልደራስ የሚባለው ደግሞ በእስክንድር የተመሰረተ ፓርቲ ነው። ስለዚህ ባልደራስ የመስራቹ እስክንድር ነው። መኢአድና አብን ደግሞ ሲመሰረት ራሱ እስክንድር አንደኛው ሴንትራል ኮር የነበረ ነው። ስለዚህ ኦነስቲ የለም ግልጽነት የለም ኢትዮጵያዊነት ስልል በውስጡ ኢትዮጵያዊነት የለምና በአጠቃላይ ትክክለኛውን ነገር በደንብ መርምሮ የኢትዮጵያ ህዝብ ወደፊት የሚያራምድን ነገር እንዲወስንና እንዲመርጥ በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። ቴንክ ዩ። በጣም ጥሩ። ከዚህ ከጋሻው ሀሳብ ውስጥ የምወስደው ኢትዮጵያዊ ነን የሚሉት ፓርቲዎች ወይም የኢትዮጵያን ስም ለኢትዮጵያኛንን የምንቆመው የምንቆረቆረው ብሎ በብዛት የሚናገሩ ፓርቲዎች ውስጣቸው ኢትዮጵያዊነት እንዳሌለ እና ኢትዮጵያን የሚመስል ነገር እንዳሌለ ያየነው ነገር ነው። አብረንም ስለምንኖር ስለምንሳተፍ ኢትዮጵያዊነት በተግባር የሚለውን ነገር እንደው ቢለማመዱት ጥሩ ነው ላልሁኝ እዚህ ላይ። መጨረሻ ላይ ዶክተር ማርቆስ አሁን ስለ ተረኝነት እና ድሮ ስርዓት ናፋቂነት በሚለው ላይ ሁለት ደቂቃ የቀረውት ሐሳብ ማጠቃለያ እንዲሰጡ። በመጀመሪያ ተረኝነት የሚባለውን ነገር ገድየዋለሁ ነው የለም አይኖርምም። ህዝቡ የመረጠውን በጉልበትም ይሁን በችሎታ ያሸነፈው ነው የኛ መሪ ኢትዮጵያ ውስጥ። አሁን ከዚህ በኋላ በጠመንጃ ወዲያ ወዲ ማለቱ አስፈላጊ አይደለም። እና ብልጽግና ፓርቲ ካሸነፈ ምንም አማራጭ የለም ኢትዮጵያ ውስጥ የግድ መቀበል ነው ያለብን። ሌላ ፓርቲም ካሸነፈ እንቀበላለን። ተረኝነት የሚባል ነገር የለም። በህዝብ ምርጫ ነው የሚሆነው እና በችሎታ ነው የሚሆነው። ያንን በዛ እንትንላለን። ሁለተኛ ሌላው ደግሞ የስርዓት ጉዳይ ተመልሶ የሚመጣ ስርዓት የለም። ወደፊት ነው የሚሄደው። ሪቨርስ ጊር የለውም። ይሄ ዓለም ወደኋላ የምትሄድበትን ማርሽ አልሰራችም። በሪዮት ዓለም ደረጃ ወደፊት ነው የምትሄደው እና የኢትዮጵያ ጉዳይም ያ ነው የሚሆነውና እኔ በኔ በኩል እንደዛ አይነት የሚባል ነገር አይኖርም። እና ያለኝ መልእክት ምንድነው? ሪፎርም ውስጥ ነን ያለ ነው። ሪፎርም ብቻ ሳይሆን ምርጫ እንኳን ቢደረግ እርግጠኛ ነኝ ይሄ ምርጫ ዲሞክራቲክ ነው ብሎ አይቀበልም። የተሸነፈው ፓርቲ ምን ይዞ እንደሚመጣ እንግዲህ ያው ፍራቻ አለ። ምንም ይሁን ምንም
ችግር ውስጥ ማለፋችን አይቀርም። ኢትዮጵያ ደሃ ሀገር ነች። ገና ሜቢ ሁለት ተርም ሶስት ተርም 10 አመት 20 አመት ሊያስፈልገን ይችላል ትንሽ ለመረጋጋት እና መቀበል ማወቅ አለብን። ማሸነፍንም መሸነፍንም ተቀብለን በጋራ ይመኖር። ካልሆነ ግን ያንን የማንቀበል ከሆነ እያደረግን ያለነው ነገር ምንድነው? የድሃውን ህይወት የአገሪቷን ድህነት አትሊስት በአንድ አመት በሁለት አመት በሶስት አመት እየጎተት ነው ነው ሰላምን እንዳይኖር እያደረግን ነው እንጂ ሌላ ምንም የምናመጣው ነገር የለም። ስለዚህ ትንሽ ሰከን ብለን ፖለቲካውን ለፖለቲከኞች ትተን እኛ ደግሞ ያቺን አገር ከድህነት ወደ ማውጣቱ ብንተባበርና በዘር ሳይሆን በሃይማኖት ሳይሆን ሰውን እንደሰው አንድ ሰው ሲሞት አንድ ኢትዮጵያዊ ሞተ ብንል፣ አንድ ሰው ሲጎዳ አንድ ኢትዮጵያዊ ተጎዳ ብንል እና ያ ነው እንግዲህ እኛ በውጭ ሀገር የለመድነው። ይሄ መርዝ ከየት እንደመጣ እናቅም። አሜሪካን ሀገር እንደምናቀው ህዝቡ በጋራ ነው የምኖረው። ስለዚህ ይሄው ነው የኔ መልእክት። በጣም አመሰግናለሁ። ለደት የመጨረሻ ሁለት ደቂቃ ማጠቃለያ። Thank you ብርሃኔ። እኔ ደግሞ ያለኝ መልእክት ከተረኝነት አስተሳሰብም ወተን ወይም ደግሞ የድሮ አስተዳደር ወይም የድሮ ጊዜ ናፋቂ ወይም የድሮ ጊዜ አስተዳደር የመመለስ አስተሳሰብ ወተን እንዶንም በጣም አንገብጋቢና ስላጊ የሆነው ነገር በኢትዮጵያም ሆነ በዳያስፖራ ማህበረሰብ እውነት ለእውነት የቆሙ ሰዎችን እና ለእውነት ያልቆሙ ሰዎችን አይደንቲፋይ ማድረግ ትራንስፓረንሲ በኮሚኒቲያችን በሀገራችን እንዲኖረን ታማኝነትን ታማኝ አለመሆንነትን ግልጽ የምናደርግበት ምክንያቱም እኔ እዚህ ዓለም ላይ ከመቶ ሰው ጋር ለመቶ ዓመት ትኖር ያለሽ እና ከብሔርሽ ጋር ኑሪ ወይስ ከሌላ ብሔር ጋር ብባል ከእውነተኛ ሰው ጋር ነው መኖር የምፈልገው። ከብሔር ጋር አይደለም መኖር የምፈልገው። ከአስተዳደር የተወሰነ አይነት አስተዳደር አይደለም የምፈልገው። ከእውነተኛ ከማምነው ሰዎች ጋር ነው መኖር የምፈልገው እና ያንን ነው ፎከስ ማድረግ ያለብን። የሚመሩንም ሰዎች እነዚህ ሰዎች እውነት ለሁሉ ሰው ያስባሉ ወይ? እውነተኞች ናቸው ወይ? ስልጣን ቢይዙ እነዚህ ሰዎች ይህንን ስልጣን በአግባብ ይችሉታል ወይ? ምክንያቱም ስልጣንም ትልቅ ሪስፖንሲቢሊቲ ያለው ነገር ነው። ከዛም ደግሞ በጣም ብዙ ፓወርም ያለው ነገር ነው እና ያንን ነገር ሃንድል ማድረግ ይችላል ወይ የሚለውን ጥያቄና ኤክሰርሳይዝ ነው ሪሊ ፎከስ ማድረግ ያለብን እንጂ ይሄ ተረኛ ነው የድሮን ጊዜ ላምጣ ምናምን የሚለው ነገር አይሰራም። ምክንያቱም በድሮን ጊዜ ያሉ ሰዎች በጣም ብዙ ጥፋት እየተጠፋ አለ። በብሔርም ብንሄድ አንድ ብሔር የለም ኢትዮጵያ ውስጥ ጥፋት ያላጠፋ ብሔር የለም። ስለዚህ እውነተኛን ነገር ትክክለኛን ነገር የሚያራምዱን ሰዎች ወደ ላይ ከፍ ከፍ የምናደርግበት እንጂ በብሔርና በድሮ ታሪክ ወይም ደግሞ ድሮ የተሰራውን ነገር መመለስ ወይም ደግሞ አዲስ ተረኝነት ብሎ ነገር ያለ አይመስለኝም። እንዳልኩት ሁላችንም ተረኞች ነን። የኢትዮጵያ ሕዝብ የሚፈልገውን ነፃነት አግኝቶ የሚፈልገውን እውነት ይሰራልኛል የሚለውን የሚመርጥበት ጊዜ ነው። ከዛ ውጪ የድሮ ታሪክ ይዞ በአሁን ዘመን ለማቀንቀን አይቻልም። በስራና በእውነትነትና እውነት ለሰው በማሰብ ነው ብዬ አምናለሁ። አመሰግናለሁ። በጣም አመሰግናለሁ ጋሽ። ሁለት ደቂቃ መጨረሻ መጠቀለ የቀራ ሰብካለ። እሺ፣ አመሰግናለሁ ብርሃኔ። እኔ ማለት የምፈልገው በተለይ ለኢትዮጵያ ለፖለቲከኞቻችን ማለት ነው። እንግዲህ ኢትዮጵያ ውስጥ 70% ወጣት ነው። ቢያንስ ዓለም የት እንደደረሰ ያውቃል።
መብት ምን እንደሆነ ያቃል የራሱ እንዲነካበት አይፈልግም የሰው መንካት አይፈልግም ስለዚህ ከዚህ በኋላ ኢትዮጵያ የምትገነባው በመከባበር ላይ በእኩልነት ላይ ማንንም ከበላይ ማንንም ከማንንም በላይ እንዳልሆነ በዚህ በኢንፎርሜሽን ዘመን ሁሉም ሰው ላይ ፀሐይ እኩል ስለወጣች ሁሉም ሰው መታየት በሚችልበት ጊዜ ላይ ወደ ኋላ ዞር ብለን የትላንትናዎቹ ስርዓት እንደዚህ ነበር ትላንትናም ችግር ነበር የምንገነባውን ፖለቲካ ወይ ደግሞ የምንሸጣውን ሐሳብ ትላንትና ያለፈው ታሪክ ላይ ሳይሆን ዛሬና ነገን አይተን ህዝቡንም ደግሞ ለዛ አዘጋጅተን አስተምረን አይዲያ ለመሸጥ እንድንዘጋጅ ለፖለቲከኞቹ መልእክቴን አስተላልፋለሁ በተረፈ ደግሞ ወጣቱም ፖለቲካ ራሱ ምን እንደሆነ በደንብ ቆም ብሎ ማሰብ መቻል አለበት አንድ ሰው ለኔ ስለኔ ሃይማኖት ስለአወራ ወይ ስለኔ ቋንቋ ስለአወራ ስለኔ ብሔር ስለአወራ አይደለም ፖለቲካ ማለት ያ አይደለም የኔ ቋንቋ የኔ ብሔር የኔ ማንነት የኔ ሃይማኖት ሁልጊዜ የኔ ነው ከጥንት ጀምሮ የነበረ ነው ፖለቲካ ማለት ኢኮኖሚካል እንዴት ነው አብረን ተጋግዘን ያቺ ነገር ትልቅ ማድረግ የምንችለው በመቻቻል ላይ የተመሰረተ ፖለቲካ እንዴት ነው መገንባት የምንችለው ትልቁ ነገር አሁን ያለው ስርዓት ስፔሻሊ ዶክተር አብይ እያለ ያለው ያንን ነው ሁሉን ነገር ሞክረናል በጣም ጽንፍ ያረጋጣ በመጠራራት መሃል ላይ ያለው ኢትዮጵያ የምትባለው ነገር አፍርሰን ሁሉም የየራሱ ነገር የሚገነባበትን ቲፒኤልኤፍ የሞከረው ነገር አይተናል ከዚህ በፊት ደግሞ ዳይቨርሲቲ ትክክለኛ የኢትዮጵያ ማንነት የተለያየ ቋንቋ ባህል ምናምን ያንን ነገር ኢንተርቴን ማድረግ የማይችል ስርዓቶችን ማሳደፈናል እሱን ሁለቱን አንድ ላይ ደምረን በመከባበል ላይ ሁላችንም እርስ በርስ እኔም ያንቺን አክብሬ ሁሉም እርስ በርስ ተከባብሮ አብረን አችን ሀገር መገንባት እንችላለን የሚል አይዲዮሎጂ ነው ያለውና ቆም ብለን እናስብ ብዬ ለማለት ፈልጋለሁ አመሰግናለሁ በጣም ሁላችሁንም አመሰግናለሁ የማጠቃለያ ሀሳብ የምሰጠው የድሮ ስርዓት ናፋቂነትንና የተረኝነት የሚለውን የሚጻረርና የማያስፈልግ አብሮ የማይሄድ ቃላቶችን ወይም በሽሽቆችን ትተን የፖለቲካ ወይም የአክቲቪስቶችም ሆነ የፖለቲካ መሪዎች እነተኛ የህዝቡን የዛሬ ሁኔታና ፍላጎት የማዕከል ያደረገ እነተኛ አላማ እነተኛ ሪዮት ዓለም ቀርጻችሁ ከህዝቡ ጋር እኩል ተራመዱ የሚለው ለቆይታችሁ ባልደረቦቼንም ሆነ እንዲሁም ከስቱዲዮም ከኋላም ሆናችሁ ለምትቀርጹን ሁላችሁንም ለአድማጮቻችንም ሁላችሁንም ሳምንታዊ መልእክቴን በመሰናበት ቻው ላችኋለሁ በማለት ቻው።